እናስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ምርጥ የጎረድጎረድ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ሰፋና ጎርጎድ ባለ ሳህን ላይ ሁለት የሾርባ ማንኪያ አዋዝ ያደርጋለሁ። አዋዜው ላይ 1 ኪሎ የሚያህል ከተፍ ያዘጋጀው ስጋ አለ። እሱን አደርግና ሙሉ ለሙሉ በአዋዜው እስኪሸፈን ድረስ አቀላቅላቸዋለሁ። በጋለ መጥበሻ ላይ ሁለት የሾርባ ማንኪያ ቅቤ አደርግና አቀልጣለሁ። ቅቤው ፍሪጅ የቆየ ስለሆነ በደንብ ማቅለጥ አለብኝ። የበሬውን ስጋ አስገባና እሳቴን አጥፍቼ ከቅቤው ጋር በደንብ አዋህዳቸዋለሁ። ይህን ይመስላል ለመስራት በጣም ቀላል የሆነ ምርጥ የጎረድጎረድ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ያቀምካላችሁ ቀበላለሁ። አመሰግናለሁ። እንደናሁን